ህገወጥ በሆነ መንገድ የተኩስ እየተካሄደ ነው የሚለው ፈጽሞ ትክክል አይደለም። አጠቃላይ የሰላም ሁኔታ ቅድም ካልኩት ጋር በተያያዘ ሰው መደበኛ ስራውን ሰላማዊ በሆነ መንገድ ነው የአካሄደና የፈጸመ ያለ። ይህን ያህል መደበኛ ስራውን ወይም እንቅስቃሴውን ሊያገታ የሚችል ወይም ሊያሰናክል የሚችል መንገድ የለም። በከተማ አስተዳደራችን እንደ ከተማ እንደ ዙሪያ ወረዳም አጠቃላይ ሰላሙ በሚፈለገው መንገድ ነው ህዝቡ ስራውን እየሰራና የለት ከለት እንቅስቃሴውን እያደረገ ያለው።